የኔ ወንዱ ሞናሊዛ ነው ቶኪ ወይኔ ባዴ ሻሺ የኔ ሞናሊዛ Big አይሆንም በጣም እኮ ነው የሚገርመው ማዙ አንድ ሰገራ ለመመርመር ስንት እንደጠየቁን ታውቂያለሽ ከሰገራሽ ውስጥ እኮ ማዕድን አውጥቶ የሚሰጡሽ እኮ ነው ያስመሰሉት ወሽ አንተ ጉዶኝ ነበርኩ እንዴ ሆዳ ቆን እንደነዚህ ያልቋም መዝበልቼ ነው ቋብዬ ነበር እንኳን አልመለውም ሻንዴ እኔ ቋራዳል እኔ ምን ሆናችኋል ይኸውልሽ ከመርፍ ያልቅ ጮባን መመር ቋራዳል እኔ ላሰይ ቋራዳል እኔ ላሰይ ዛ የ እላችሁ የኢትዮጵያ ድሃ ስንትና ስንት የመንግስት ግፍ በሆዱ አምቆ እና ቃልጎ ይዞ እያለ እንኳን አይደለም ያይት መርስ አቶሚክ ቦምብ ቢጠጣ እንኳን ፍንክቻይ ንገሪ ባይ ባካን ኩሎ እዚህ ግፍ ሆኖ ተያረገ በቃ ልጆቹን አምኛለሁ በዛሬ ደግሞ አረጂ ስራ እታች ሰፈር ያለች ቷልች የኔ ልጅ ነች ትልቋል አቤት አቤት ጉድ እኔም ብለ ያባወርቁ ድመት እኛ ቤታለች እሷም ወልዳለች እንዴት ነው